ተማሪዎች እንዴት ናችሁ? ሰላም ነው። ባለፈው በቴሌግራም ላይ ለቀቀኩላችሁ የምዕራፍ 5 ስለ ኤሌክትሪሲቲ ማግኔቲዝም እንደገና ደግሞ በውስጡ ስለ ማግኔቶች አውርተናል። እንደገና ደግሞ ስለ ከረንት፣ ስለ ሞቃጅ፣ ስለ እነኚህ ነገሮች አውርተናል። አሁን ዛሬ ደግሞ የምናየው ስለ ብርሃን ነው። ብርሃን እንዴት ይፈጠራል? ብርሃን እንዴት ይተላለፋል? ብርሃን በውስጡ ሲተላለፍ ያለውን ሂደት ምን ይመስላል የሚለውን ነገር አጠር አድርገን እናያለን ማለት ነው። ብርሃን በሙቀት አማካኝነት ከሚመነጩ ነገሮች ወይም ደግሞ ሙቀት ካላቸው ነገሮች የሚመነጭ አንዱ የጉልበት አይነት ነው ብርሃን። እንዲሁም ደግሞ ብርሃን ከምን ውስጥ ይመደባል ስንል ከኤሌክትሮማግኔቲክ ዌቮች ውስጥ ይመደባል። ኤሌክትሮማግኔቲክ ዌቮች የምንላቸው ነገሮች የተለያዩ ነገሮች አሉ። ምሳሌዎቻቸው ለምሳሌ እነ ኢንፍራሬድ ሬ ወይም የኢንፍራሬድ ጨረር አለ፣ አልትራቫዮሌት አለ፣ ማይክሮዌቭ አለ። እንደገና ደግሞ ብርሃንም ከነሱ ውስጥ የሚካተት ነው ማለት ነው። ኤሌክትሮማግኔቲክ ዌቭ ወይም ደግሞ የኤሌክትሮማግኔት ሞገድ ይባላል ማለት ነው። ብርሃን ምንጩ ወይም ደግሞ የሚፈጠርበት ምንጭ ከምንድን ነው ስንል ከሞቁ ነገሮች የሚፈጠር ነው ማለት ነው። ብርሃን እንዴት ነው የሚተላለፈው ስንል ብርሃን ወጥነት ባለው ወይም ደግሞ ቀጥታ በሆነ መንገድ ላይ የሚተላለፍ ነው ማለት ነው። ብርሃን እንዴት ይገኛል? ብርሃንን እንዴት ማግኘት እንችላለን ስንል የጉልበት አይነት ነው ካልን ላይትም ኢነርጂ ነው ካልን፣ ኢነርጂ ደግሞ አዲስ የሚፈጠር ኢነርጂ የለም ብለናል። በሰባተኛ ክፍል ትምህርታችሁ ላይ ካስታወሳችሁ ኮንዘርቬሽን ኦፍ ኢነርጂ ወይም ደግሞ የጉልበት ጥበቃ ሕግ የሚባል ነገር ተምረን ነበር። ይሄም የጉልበት ጥበቃ ሕግ ምንድን ነው የሚያወራው? ለማስታወስ ያክል ኢነርጂ ወይም ደግሞ ጉልበት አይፈጠርም አይጠፋምም ይለናል። ስለዚህ አዲስ የሚባል የጉልበት አይነት አይደለም ብርሃን። ነገር ግን ከተለያዩ ነገሮች ለምሳሌ ከሂት ሊሆን ይችላል፣ ወይም ደግሞ ከግለት ጉልበት ልናገኘው እንችላለን፣ ከኤሌክትሪክ ኢነርጂ ልናገኘው እንችላለን ማለት ነው። ለምሳሌ ቤታችን ውስጥ በኤሌክትሪክ ኢነርጂ አማካኝነት በአምፖሎች ተጠቅመን ላይትን ማግኘት እንችላለን። ይሄ ምን ነው የሚያሳየን? ከኤሌክትሪክ ኢነርጂ ወደ ላይት ኢነርጂ። ይሄ የጉልበት ጥበቃ ህግ ነው የሚያሳየን ማለት ነው። አንዱን የጉልበት አይነት ወደ ሌላ የጉልበት አይነት በመቀየር ሂደት ውስጥ የሚገኝ ኤሌክትሮማግኔቲክ ዌቭ ወይም ደግሞ የኤሌክትሮማግኔቲክ ሞገድ ነው ማለት ነው ብርሃን። ብርሃን ከማስተላለፍ አንፃር ወይም ደግሞ ከመተላለፍ አንፃር ቅድም እንዳልኳችሁ ብርሃን ወጥነት ባለው መልኩ ወይም ደግሞ ቀጥ ባለ ነገር ላይ የሚተላለፍ ነው። ነገር ግን ከምንጩ ተነስቶ በተለያዩ ቦታዎች ላይ ምን ይላል? ይሰራጫል ወይም ደግሞ ይተላለፋል ማለት ነው። ከምንጩ ሲነሳ ግን ቀጥ ባለ መንገድ ላይ ወይም ደግሞ ወጥነት ባለው መንገድ ላይ የሚተላለፍ የጉልበት አይነት ነው። ከተነሳ በኋላ ግን ከብርሃን ምንጩ ተነስቶ ወደ ተለያዩ ቦታዎች ወደ ተለያየ ዳይሬክሽን ምን ይላል? ይተላለፋል ወይም ደግሞ ይበተናል፣ ይሰራጫል ማለት ነው። ብርሃን ሲተላለፍ በሶስት ሁኔታዎች ሊተላለፍ ይችላል። ምን ማለት ነው? የማስተላለፍ አቅም ለተመርኩዞ ማለት ነው። ብርሃንን የሚያስተላልፉ አካላቶች አሉ፣ አስተላላፊ፣ እንደገና ደግሞ ከፊል የሆኑ አስተላላፊዎች አሉ፣ እንደገና ደግሞ ከል የምንላቸው ደግሞ ብርሃን አስተላላፊ የምንላቸው ብርሃንን በውስጣቸው ሁሉ ማስተላለፍ የሚችሉ አካላቶች ናቸው። ብርሃንን ከማስተላለፍ ችሎታው አንፃር በሶስት ከፍለነዋል። አስተላላፊዎች አሉ፣ ከፊል አስተላላፊዎች አሉ፣ እንደገና ደግሞ የብርሃን ከሎች የምንላቸው አሉ። ብርሃን አስተላላፊዎች ስንል ብርሃንን በውስጣቸው ሙሉ በሙሉ ማስተላለፍ የሚችሉ ነገሮች ናቸው። እንደገና ደግሞ ከፊል አስተላላፊ ስንል ደግሞ በግማሽ ወይም ደግሞ ሀፍ ፐርሰንት ወይም ደግሞ በግማሽ ብቻ ብርሃንን ማስተላለፍ የሚችሉ አካላቶች ናቸው። ከል የምንላቸው ደግሞ ብርሃንን በውስጣቸው ማስተላለፍ የማይችሉ አካላት ናቸው ማለት ነው። እነኚህ ነገሮች ከከፈልን በኋላ ብርሃን ምንጮች አሉ ካለ እነኚህ ምንጮች ምን ይባላሉ? ልዩ ስማቸው ምን ይባላል ሲባል ሊዩሚነስ ይባላል። ብርሃንን ወይም ደግሞ የብርሃን ምንጮች የምንላቸው ማለት ነው። የብርሃን
ልዩነስ ይባላል። እነኚ ልዩነስ የሚባሉት አካላቶች ለምሳሌ አክል እነማን ናቸው ስንል ለምሳሌ የሚበራ ሻማ እሱ የራሱ የሆነ የብርሃን ምንጭ ነው። እንደገና ደግሞ ፀሐይ የሆነ ምን አላቸው የብርሃን ምንጭ አላቸው ማለት ነው። ስለዚህ ነኝን ልዩነስ አካላት ይባላሉ ማለት ነው። ልዩነስ አካላት ማለት ብርሃን በውስጣቸው ወይም የብርሃን ምንጭ ያላቸው አካላቶች ናቸው ማለት ነው። ሌላው ደግሞ የብርሃን አንጸባራቂ የሚባሉ ደግሞ አሉ፣ ኢሉሚኔትድ የሚባሉት ማለት ነው። ነኝ ኢሉሚኔትድ የሚባሉት ወይም የብርሃን አንጸባራቂ አካላቶች የሚባሉት ለምሳሌ ተራራ ሊሆን ይችላል፣ እንጨት ሊሆን ይችላል፣ የተለያዩ እንጨቶች ሊሆኑ ይችላሉ፣ መጽሐፍቶች ሊሆኑ ይችላሉ፣ እንደገና ደግሞ ተራራ ሊሆን ይችላል። እነኚህ ኢሉሚኔትድ ወይም ደግሞ ብርሃንን የሚያንጸባርቁ አካላቶች እንላቸዋለን። እነሱ አካላቶች ግን የራሳቸው የሆነ የብርሃን ምንጭ ይላቸው የራሳቸው የሆነ የብርሃን ምንጭ ሳይኖራቸው ከዚህ የብርሃን ምንጭ ተቀብለው የሚያንጸባርቁ አካላቶች ናቸው ማለት ነው። እዚህ የብርሃን አንጸባራቂ የሚባሉት አካላት ኢሉሚኔትድ ይባላሉ። ለምሳሌ አንዳንድ ጊዜ ሰውን ራሱ አንጸባራቂ ነው ወይም የብርሃን አንጸባራቂ ነው ተብሎ ምሳሌ ላይ ይቀመጣል። የኢሉሚኔትድ አንዱ ምሳሌ ነው፣ ሰው ራሱ ማለት ነው። ስለዚህ እንጨት፣ ተራራ፣ መጽሐፍ የመሳሰሉት ናቸው ማለት ነው። እነኚህ የብርሃን አንጸባራቂዎች እንላቸዋለን ማለት ነው። ይህንን ካልን በፊዚክስ ውስጥ ስለ ብርሃን የሚያጠናው ዘርፍ ምን ይባላል? በሰባተኛ ክፍል ላይ ስትማሩ ካስታወሳችሁ የፊዚክስ ዘርፎችን ወደ ሰባት አይነት ዘርፎችን ዘርዝረን ስንማር ነበረ። እነኚህም እነ ኒኩለር ፊዚክስ አለ፣ ዳይናሚክስ አለ፣ ግለት አለ፣ ድምፅ አለ፣ እንደገና አስትሮፊዚክስ አለ። ከእነሱ ውስጥ አንዱ ኦፕቲክስ ነው። ከእነሱ ውስጥ አንዱ ማነው? ኦፕቲክስ ይባላል። ኦፕቲክስ ስለምንድን ነው የሚያጠናው ስንል ስለ ብርሃን መተላለፍና ስለ ብርሃን አፈጣጠር የሚያጠና ግን አንዱ የፊዚክስ ዘርፍ ነው ማለት ነው። ኦፕቲክስ ስለ ብርሃን የሚያጠና የፊዚክስ ዘርፍ። ኦፕቲክስን ካወቅን የፊዚክስ ዘርፍ ውስጥ የሚገኘው ብለና ስለ ብርሃን የሚያጠና ነው ብለና መተላለፍና አፈጣጠሩ። አሁን ደግሞ ኦፔክ የሚባሉ ነገሮች ምንድን ናቸው ስንል ኦፔክ በእንግሊዝኛው ስለሆነ ነው እንጂ ምን ማለት ነው? የብርሃን ቀዶች ማለት ነው። ኦፔክ ማለት ብርሃንን በውስጣቸው ማስተላለፍ የማይችሉ አካላቶች ናቸው፣ ወይም ደግሞ ቀዶች ናቸው፣ የሚከለክሉ ነገሮች ናቸው ኦፔክ የምንላቸው። ስለዚህ ኦፔክ እና ኦፕቲክስ የተለያዩ ነገሮች ናቸው። ኦፔክ ብርሃንን ማስተላለፍ የማይችሉ አካላቶች ናቸው። ኦፕቲክስ ማለት ደግሞ ስለ ብርሃን አፈጣጠርና መተላለፍ የሚያጠና የፊዚክስ ዘርፍ ነው ማለት ነው። ይህንን ካልን እስቲ ስለ ብርሃን ጽብረቃ እናውራ። ጠቀን የብርሃን ጽብረቃ ማለት ነው። ስለ ብርሃን ጽብረቃ እናውራ። የብርሃን ጽብረቃ ማለት ምን ማለት ነው? ሎ ኦፍ ሪፍሌክሽን የምንለው አለ በዚሁ ስር ማለት ነው። ሪፍሌክሽን እንዴት ይፈጠራል? በዚሁ በሪፍሌክሽን ውስጥ ደግሞ ያሉ ለምሳሌ እርፍ ጨረር የምንለው ኢንሲደንት የሚባሉ ማለት ነው። ስለ እነሱ ነገሮች ያጠር አጠር አድርገን ነው። የብርሃን ጽብረቃ ማለት ብርሃን ሲተላለፍ ብለናል መጀመሪያ ላይ፣ ብርሃን ሲተላለፍ ቀጥ ባለ ወጥነት ባለው መንገድ ላይ ነው የሚተላለፈው ብለናል። በዛን ጊዜ በሚተላለፍበት ጊዜ የሆነ እንዳይተላለፍ የሚያግደው አካል ያጋጥመውና ተመልሶ ወደ ነበረበት ምንጩ ሲመለስ ምን ይፈጠራል? የብርሃን ጽብረቃ ይፈጠራል ማለት ነው። ብርሃን በመተላለፍ ሂደት ውስጥ እያለ የብርሃን ከል ያጋጥመውና ተመልሶ ወደ ነበረበት ቦታ ሲመለስ ምን ይፈጠራል? የብርሃን ጽብረቃ ይፈጠራል ማለት ነው። በዚህ ውስጥ ደግሞ ማንን እናያለን? የብርሃን ጽብረቃ ህግ። እስቲ አጠር አድርገን ሁለት ፖይንቶችን እንይ። የብርሃን ጽብረቃ ህግ
ምንድን ነው የሚያስረዳው? አሁን ስለ ብርሃን ዘብረቃ ትርጉምን ካወቀ ብርሃን በመተላለፍ ሂደት ውስጥ እያለ ወደ ነበረበት ቦታ ወይም ደግሞ እንዳይተላለፍ የሚያግደው ነገር ያገኘው እና ከዛ ሲመለስ የብርሃን ዘብረቃ የሚባለው ነገር ከተፈጠረ ወይም ሪፍሌክሽን ከተፈጠረ የብርሃን ዘብረቃ ህግ ምን ይለናል? የብርሃን ዘብረቃ ህግ ይለን መጀመሪያ ላይ ሶስት ነገሮችን ማለት ሶስት ነገሮች ለምሳሌ እርፍ የሚባል ጨረታ አለ። እንደገና ደግሞ ቀጤ ወይም ደግሞ ገራጅ የሚባለው ማለት ነው። ቀጤ መስመር አለ እና እንደገና ዝብረቃ አለ። የዝብረቃ ጨረር ወይም ደግሞ ዝብረቃ በአንድ ፕሌን ላይ ይቀመጣል ይለናል የመጀመሪያው ህግ ማለት ነው። በአንድ ፕሌን ወይም ደግሞ በአንድ ዝርግ በሆነ ነገር ላይ ይቀመጣሉ ነው ይላል። በአንድ ዝርግ በሆነ ነገር ላይ ይቀመጣሉ ነኝ በስል ማየት እንችላለን። ይቀመጣሉ። ከዛ ደግሞ ሁለተኛው ሁለት ህጎች ነው ያሉት የብርሃን ዘብረቃ ህግ። ከዛ ደግሞ ምን ይላል? ይሄ ኢንሲደንቱ እና ኢንሲደንት ጨረር እና የዝብረቃ ጨረር እኩል ናቸው። ኢንሲደንት የምንለው እና እርፍ ዘውዴ እኩል ናቸው። ስለዚህ የብርሃን ዘብረቃ ህጎች እነኚህ ሁለቱ ነገሮች ላይ ነው የሚመሰረተው ማለት ነው። እርፍ ጨረር እና እርፍ ዘዌ ምን አይነት ልዩነት እንዳላቸው በስዕል ላይ እናያለን። አሁን ዝብረቃ ጨረር እና ዝብረቃ ዘዌ ምን አይነት ልዩነት እንዳላቸው እናያለን። ስለዚህ አሁን የመጀመሪያው ህግ ምንድን ነው የሚለን? እርፍ ጨረር፣ ቀጤ መስመር እና የዝብረቃ ጨረር የሚባለው በአንድ ፕሌን ላይ ወይም ደግሞ ዝርግ በሆነ ነገር ላይ ይቀመጣሉ። ከዛ ደግሞ ሁለተኛው ደግሞ ምን ይለናል? እርፍ ዘዌ እና የዝብረቃ ዘዌ እኩል ናቸው ይለናል ማለት ነው። እርፍ የምንለው ጨረር ምን አይነት ጨረር ነው ስንል በአማርኛው እርፍ የተባለው የሚያርፍ ወይም ደግሞ መጪው ጨረር የምንለው ነው ማለት ነው። ኢንሲደንት ማለት መጪው አዲስ የሚመጣ ጨረር ማለት ነው። የዝብረቃ ጨረር ማለት ግን ደርሶ የተመለሰ ጨረር ማለት ነው። ልዩነት አላቸው። እርፍ ጨረር ማለት አዲስ የመጣ ጨረር ወይም ኢንሲደንት ሬይ የምንለው ማለት ነው። የዝብረቃ ጨረር ማለት ግን ደርሶ የመተላለፍ አቅም ወይም ደግሞ ካል የሆነ ነገር ያጋጥመውና ተመልሶ ወደነበረበት ቦታ ሲመለስ ምን ይባላል? የዝብረቃ ጨረር ይባላል። እስቲ የሆነ ፕሌን እንስራና አንድ ጊዜ ጋር አንድ ስዕል እና ጋር ዝርግ ነገር አለ እዚጋ በዝርግ ነገር ላይ ይቀመጣሉ ስለሚላን የዝብረቃ ህግ ማለት ነው። ዝብረቃ ህግ እንዳለው ብለናል ቅድም እርፍ ጨረር፣ ቀጤ መስመር እና ዝብረቃ ጨረር በአንድ ዝርግ በሆነ ነገር ላይ ይቀመጣሉ ብሎናል። ዝርጉ ነገር ይሄ ነው፣ ፕሌኑ ይሄ ነው። ከዛ ዝብረቃ ጨረር የቱ ጋር ነው የሚሆነው? እዚህ ጋር ማለት ነው። ይሄ የዝብረቃ ጨረር ነው ወይም ሪፍሌክሽን የምንለው ማለት ነው። ከዛ ደግሞ ቀጤ ወይም ደግሞ ወራጅ የሚባለው ቀጤ መስመሩ ይሄ ነው። ከዛ ደግሞ ኢንሲደንት የሚባለው ወይም ደግሞ እርፍ ጨረር የሚመጣው ጨረር ማለት ነው ይሄ ነው። ኢንሲደንት የእርፍ ጨረር ማለት ነው። ስለዚህ አሁን እዚህ ጋር ሶስቱ ነገሮች በአንድ ላይ ይቀመጣሉ ብሎናል። አንደኛውን ህግ አሟልተናል ማለት ነው ይሄኛው። ከዛ ደግሞ እነኚህ ሁለቱ ዘዌዎች እንዴት ነው የሚፈጠሩት? ማናማ እርፍ ዘዌ እና የዝብረቃ ዘዌ ማለት ነው። እንዴት ነው የሚፈጠረው? እርፍ ዘዌ የሚፈጠረው በማና በማ መካከል ነው። በወራጅ ወይም ደግሞ በቀጤ መስመር እና በእርፍ ጨረር መካከል የሚፈጠር ዘዌ ነው። በእነኚህ በሁለቱ ማለት ነው። በማና በማ በቀጤ መስመሩ እና ወይም ደግሞ ወራጅ በምንለው ማለት ነው መስመር፣ እንደገና ደግሞ በእርፍ ጨረር መካከል የሚፈጠረው ዘዌ ወይም ደግሞ አንግል ምን ይባላል? እርፍ ዘዌ ይባላል። እንደገና ደግሞ የዝብረቃ ዘዌ የሚባለው ነገር የትኛው ነው ስንል እዚህ ጋር የዝብረቃ ጨረር አለ ወይም ደግሞ ሪፍሌክሽን አለ።
በዚህ በሪፍሌክሽን እና በወራጅ ቀጥዩ መካከል ወይም ደግሞ በወራጅ መስመር መካከል የሚፈጠረው አንግል ምን ይባላል? የስብረቃ ዘዌ ይባላል። የስብረቃ ዘዌ ይባላል ማለት ነው። ስለዚህ ሁለተኛው ህግ ምን ብሎናል? እርፍ ዘዌ እና የስብረቃ ዘዌ እኩል ናቸው ነው። ስለዚህ ኢንሲደንቱ እና ሪፍሌክሽኑ ምን ናቸው ማለት ነው? እኩል ናቸው። ወይም ደግሞ እርፍ ዘዌው እና የስብረቃ ዘዌ እኩል ናቸው ማለት ነው። ስለዚህ ሁለቱንም ህጎች በዚህ ስዕል ላይ ማየት እንችላለን ማለት ነው። ግን ልዩነታቸው የነማንን? የስብረቃ ጨረር፣ የስብረቃ ዘዌ በጣም ልዩነት አላቸው። የስብረቃ ጨረር እና የስብረቃ ዘዌ ልዩነት አላቸው። እንዲሁም ደግሞ እርፍ ዘዌ እና እርፍ ጨረርን በመካከላቸው ምን አለ? ልዩነት አለ። እርፍ እርፍ ስለሆነ ብቻ አንድ አይነት ሚኒንግ አላቸው ማለት አይደለም ማለት ነው። ስለዚህ እነኚህ ልዩነቶች ማወቅ አለብን ማለት ነው። ኢንሲደንት እና ሪፍሌክሽን እኩል ናቸው ይለናል። ይህ በአጠቃላይ የብርሃን ስብረቃ ህግ ነው ማለት ነው። ለዛሬ ይበቃናል። የሚቀጥለው ጊዜ ላይ ስለ ብርሃን ስብራት ህጎችን ወይም ደግሞ ሎ ኦፍ ሪፍራክሽን የምንለው የብርሃን ስብራት ህጎች የሚባሉ ደግሞ አሉ፣ ልክ እንደ ብርሃን ስብረቃ ህግ ማለት ነው። እነሱን እናያለን። ጥያቄ ካላችሁ በቴሌግራም ፔጃችን ላይ መጠየቅ ትችላላችሁ። አመሰግናለሁ።